فيلمو عندي سيت أوليفيا بيركينز ودمت بال ودان ديس آفي بمهيد بمصافو علي فيرما ستاس فرمات ياسايني جمرال دراسيوان بدستا مصافون بمكبل فرما لا تشنياتالچ لك ياچي سيت اندهيدچ كن يوليفيا فكرني ينبرو كايل كرجم يسرا سبسبا بوحالا ودسوا تملسو يمطال يتغنانيوبتنم امتاوي بالانا مياكبروت كتنش قناتوچ بوحالا نبر اسوام لزا كن ودمي هيدوبت ستاسببت ينبرو اندسيت اسايوالچ بيونم كمدست يلغن كايل كسوا غار ملهيت اندبيفلج يناغرال اوليفيان بمدنغت مكنياسوم تيكوالچ بيونم يهنن كادرغو لهولتوم طرو نغر اندميهونلاچو يناغرال ግንኙነታቸው ከተቋረጠ ካንዶር በኋላ ኦሊቪያ ካሳታሚዋ ጋር በቪዲዮ ኮል ታወራለች ቀጣዩንም መጻፍም እየጻፈች መሆኑን ላሳታሚዋም ትነግራታለች ቢሆንም ግን የደረሰችበትን ደረጃ ለሷ ማሳየት አትችልም ምክንያቱም እንደውነቱ ከሆነ የመጻፉን አንድ መስመር እንኳን አልጻፈችም ነበር አሳታሚዋም ቀጣይሚውጠው መጻፍ ሁሉም ሰው በደስታ እየተበቀው መሆኑንና መጻፉንም በቶሎ ማድረስ እንዳለባትም ትነግራታለች ስለዚህ መጻፉን በፈጣኑ ማውጣት ስላለባቸው ጨርሳ መጻፉን እንድታመጣ 10 ቀናትን ብቻ ተጣጣለች ኦሊቪያም ይሄንን በመስማት በ10 ቀናት ውስጥ እንደምታደርስ ቃል ትገባለች በሌላ በኩል ለኡል አሌክሳንደር የተባለ አንድ ሰው ላቭ ባውንድ የተባለ መጻፈን እያነበበ ያስመለክተናል በደራሲዋን በጣም ተገርሟል እሷም ኦሊቪያ ፐርኪንስ ነበረች ከሰራውም ረፍት ባደረገበት ሰዓት ላይ ያንን መጻፍ ያነበ ነበር በቀጣይ የሷ አገልጋይ የነበረው ዊንስተን የተባለ ሰው ቀጣይ ስለሚደረገው ግብዣና ስለሚያገኛቸው ሰው እንዲሁም በመድረኩ ላይ ስለሚናገረው ነገርም ይነግረዋል እንዲሁም በመጨረሻም በቤተ መንግስቱ የሚደረገውን የዳንስ ምሽትንም ያጠቃልላል በተጨማሪም ባህር ኃይል ውስጥ የሚሰራው ዶክተር ዲየላከለተን አንድ ደብዳቤ ይሰጣል አሌክሳንደርም በከፈቱ ሰዓት ላይ ለባህር ኃይል ይሰበሰብ የነበረ የገንዘብ ማሰባሰቢያ ዝግጅት ላይ እንዲሳተፍ የተሰጠው ግብዣ እንደሆነ ይመረከታል ዊንስተንም የገቢ ማሰባሰቢያ ዝግጅቱ ቤተ መንግስት ከሚካሄደው የዳንስ ምሽት ጋር ጊዜው እንደሚጋጭና ሁለቱም በአንድ ቀን እንደሚደረጉ ይናገራል በድንገት ንግስት ፓርቲሺያ ወደሱ ክፍል ትገባለች የሪና ቤተ መንግስትንም ሴት እንዳያያቻትና ስሟም ካትሪን እንደሚባል በተጨማሪም እሷ ከሱ ጋር በተጋባም ለሷ ደስታዋ መሆኑንም ትነግራለች ቤተ መንግስት ውስጥም ለሚካሄደው ለዳንስ ምሽት ካትሪንን ጋብዛታለች አሌክሳንደር በዚህ ደስተኛ ሆነ አይመስልም ምክንያቱም ካትሪንን የማግባት ፍላጎት የለውም ምንም እንኳን ይሄን ለእናቱ ቢነግራትም ነገር ግን ከሱ ጋር ለተስማማ የምትችለውና እምትሆነውም ካትሪን መሆኗን ተነግረዋለች ድንገትም ለአሌክሳንደር አንድ ሐሳብ ይደለታል በዛን ቀን የገንዘብ ማሰባሰቢያ ዝግጅት ስለሚኖር በዳንስ ምሽቱ ላይም እንደማይገኝ ይነግራታል ንግስቲቷም ይሄን ነገር ቀድማ ባለማወቋ የተናደደች ትመስላለች ቢሆንም በገቢ ማሰባሰቢያው ዝግጅት ላይ ግን እሱ ካልተገኘ ለስማቸው ራሱ በጣም መጥፎ ነገር እንደሆነ ይነግራታል በመጨረሻም ንግስቲቷ እንዴት ትፈቅድለታለች ቢሆንም ግን ጊዜውን በሌሎች ነገሮች እንዳያቃጥል ትነግረዋለች በቀጣዩ ትዕይንት ላይ ኦሊቪያ በአንድ የመጻፍት መደብር ውስጥ በመግባት የራሷን መጻፎችን ትመለከታለች እሱም ላቭ ባውንድ ነበር ለኡል አሌክሳንደርም እዛ ስለነበረ ድንገት ሁለቱ ይጋጩና ይዘይ ነበረችው የራሷ መጻፍ ይወቅባታል ይቅርታም ከጠየቃት በኋላ ወድቆ የነበሩትን መጻፎች በሙሉ ይሰበስብላታል አሌክሳንደርም ምን ያክል መጻፉን እንደሚወድ ይናገራል ሉሉም ኦሊቪያን ከዚህ በፊት ያያት አይነት ስሜት እየተሰማው ነው ቢሆንም ኦሊቪያ ግን ማን እንደሆነ ስለማታውቅ አመስግናው ከዛ ትሄዳለች ልክ እንደሄደች ግን ሉሉ መጻፉ ላይ የሷን ፎቶ ይመለከታል ከዚህ በፊትም የተመለከታት ሴት የሚያደንጋት ጸሐፊ መሆኗንም ይገነዘባል በፈለጋት ሰዓት ላይ ግን ኦሊቪያ ቀድማ ከቦታ ወጣ ነበር ወደ ቤቷ ተመልሳ ኦሊቪያ ትንሽ ቀደም ባለችበት ሰዓት ላይ በሯስን ኳኳል ሰማለች ከከተውም ጓደኛዋ ኬሪ የቴካዌ ምግብን ይዛ እሷ ጋር ጊዜ ለማሳለፍ መጣለች ሁለቱ በሚወሩበትም ሰዓት ላይ ኬሪ ተቀምጦ የነበረውን የደሴቱን ብሮሸርን ትመለከታለች ወደዚህ ቦታ መምጣቷም ጓደኛዋን በጽሑፏ ላይ እንደሚረዳትም ትናገራለች ኦሊቪያም ሐሳቡን ከሰማት በኋላ ለአንድ ሳምንት ያክል ወደዛ ደሴት የመሄድ ሐሳብም እንዳላት ትናገራለች ይህንን ተከትሎ ሁለቱ ጓደኛሞች ወደዛ ደሴት ይሄዳሉ ወደ ክፍላቸውም ከገቡ በኋላ ግን ኬሪ ወዲያውኑ ወደ መዋኛው ገንዳው ትሄዳለች በሌላ በኩል ኦሊቪያ ግን ለምትጽፈው መጽሐፍ ራሷን አዘጋጅታ ስራዋን ትጀምራለች ቢሆንም መጽሐፉን ለመጻፍ ግን ምንም አይነት የተሳካለ ስሜት ሊመጣላት አልቻለም ስለዚህም እሱን ለመተውና ትንሽ አካባቢውን ለመጎብኘት ትወስናለች ከትንሽ ደቂቃዎች በኋላ የድሮ ፍቅረኛው የነበረውን ካይለን በዛው ሪዞርት ውስጥ ከሌላ ሴት ጋር ትመለከቷለች እንዳትታይም ከዛፎቹ ስር ከተቀመጠች በኋላ ድንገት ከዚህ በፊት በመጽሐፍ ቤቱ ያገኘችው ሰው ከኋላዋ ብቅ ይላል ራሱን አሌክሳንደር እንደሚባል ካስተዋወቃት በኋላ ሁሉም ነገር ደህና እንደሆነ ይጠይቃታል መጀመሪያ ላይ ባለችበት ሁኔታ ብታፍርም ኦሊቪያ ግን ሁሉም ነገር ደህና እንደሆነና አበቦቹን አስተውላ እየተመለከተች እንደነበረ ትናገራለች አሌክሳንደርም ለአዲሱ መጽሐፏ የሚገፋፏትን ነገሮች እየፈለገች ሊሆን እንደምችል ይጠይቃታል ከዚህ በፊትም በመጽሐፍት መደብሩ ውስጥ ስላላስታወሳትና ማንነቷን ስላላወቀ ይቅርታ ይጠይቃታል ልክ በዚህን ሰዓትም ካይልና አዲሷ ፍቅረኛው ቲፋኒ ወደዚያ ይመጣሉ ካይልም በአንድ የቢዝነስ ስብሰባ ላይ ከሶስት ወር በፊት ቲፋኒን እንዴት እንዳገኛት መናገር ይጀምራል በሌላ በኩል ኦሊቪያ በካይል ጸባይ ተገርማለች ምክንያቱም አንዱ ላይ በነበሩበት ሰዓት ላይ ሁልጊዜ በስራ ስለሚጠመድ ለቫኬሽን እንኳን ወጥቶ አያውቁም ድንገት ግን በዛሬ ቀን ከአዲሱ ፍቅረኛው ጋር እሷ በምትቆይ
ወደሚቆይበት በዚህ ደሴት በመምጣት ለመጎብኘት አስቧል። በኋላ ላይ ኦሊቪያ ለጓደኛዋ ስለ ካይልና ስለ አዲሱ ፍቅረኛው ማውራት ይጀምራሉ። ቢሆንም ኬሊ ግን ኦሊቪያ ከዚህ ቀደም ስታዋራው የነበረው ሰው ሊሻል እንደሚችል ትናገራለች። በዛን ቀን ማታ ላይ አሌክሳንደር ወደ ባህር ኃይሉ ላብራቶሪ ያመራል። ቦታውንም ከተመለከተ በኋላም ጥሩ ስሜት ይሰማዋል። ልክ በዛን ሰዓት ላይ ዊኒስተን ወደሱ ይመጣና ዶክተር ሊ በዝግጅቱ ላይ መገኘት እንደማይችል ይነግረዋል። አሌክሳንደሩም ላብራቶሪው ገንዘብ ሊሰራበት የሚችለው በዚህ መንገድ ብቻ እንደሆነ ነው የሚያውቀው። ስለዚህም ዝግጅቱን ራሱ ለማዘጋጀት ይወስናል። ቢሆንም ለዛ የሚሆን ንግግርን ግን እንዴት መጻፍ እንዳለበት እንኳን አያውቅም። በቀጣዩ ትዕይንት ላይ አሌክሳንደርና ዊንስተን በጠዋት ሲጓዙ ኦሊቪያና ኬሪን ይመለከቷቸዋል። ኦሊቪያም ሁለት ወንዶች ለቫኬሽን አብረው የመጡ እንደሆነ ትጠይቃለች። ትክክለኛውንም ማንነቱን ለመደበቅ ሲል ልዑሉ የባህር ኃይሉ አማካሪዎች መሆናቸውንና የመጡትም ለገቢ ማሰባሰቢያው ዝግጅት እንደሆነ ይናገራል። ከዚያም ለሁለቱ ሴቶችም የሚሰሩትን ስራና ላብራቶሪውን ለማሳየት ሀሳብን ያመጣላቸዋል። ኬሪም እነሱን መተዋወቅ ትፈልግ ስለነበረ በሀሳቡ ትስማማለች። ኦሊቪያ መጀመሪያ ላይ በሀሳቡ ባትስማማም በጓደኛዋ ጥያቄ ግን በመጨረሻ ትስማማለች። ይህንን ከጨረሱ በኋላ ሁለቱ ጓደኛሞች ይመለሳሉ። ወደ ፍላቱን በሚመለሱበት ሰዓት ላይ ሪድሊ የተባለን ሰው ደግሞ እንመለከታለን። ጠባቂ ሰላይ ሲሆን ይሰራ የነበረውም ለንግስቲቷ ነበረ። ለንግስቲቷም ደውሎም አሁን የሚያስፈራቸው ምንም አይነት ነገር እንደሌለ ይነግራታል። በቀጣዩ ቀን ጠዋት ላይ ኦሊቪያና ኬሪ የሪዞርት ስራውን ለመጎብኘት ሲሉ በባህር ዳርቻው ላይ ይገኛሉ። በሌላ በኩል ልዑሉ ግን አዳዲስ ነገሮችን ሊያሳያቸውም አቅዷል። በውሃው ላይም እየሄዱ በነበሩበት ሰዓት ላይ አሌክሳንደር ለኦሊቪያ እንዴት ጀልባ መንዳት እንደምትችል ያለማምዳታል። ቢሆንም ድንገት ግን ባላንሷ ሳትቆጣጠር ትወድቃለች። እሷ ብቻ መውደቋም ስላሳፈራት ሄደ የሱን ጀልባም ትገለብጣለች። ከዚያም በኋላም ቲፋኒ አሌክሳንደርና ኦሊቪያን ለቮሊቦል ጨዋታው ትጋብዛቸዋለች። ቢሆንም ካይል ግን በመሃል በመግባት ኦሊቪያ ያን ያክል ጨዋታ እንደማትወድ ይናገራል። ይህን ሀሳቡንም ውድቅ ለማድረግ ትጥል ኦሊቪያ ጨዋታውን ትቀላቀላለች። ከልዑሉ ጋርም አንድ ቡድን ውስጥ በመሆን እነ ቲፋኒን ያሸንፏቸዋል። ካይልም የድሮ ፍቅረኛው ከሌላ ሰው ጋር ሆና ስታሸንፈው በመመልከቱ ይናደዳል። ስለዚህም ከቦቱ ይቅርታ ጠይቋቸውም ይሄዳል። ይህም ቲፋኒ ግራ እንድትጋባ ያረጋታል። ከምሳ በኋላ ኦሊቪያ እና አሌክሳንደር በባህር ዳርቻው ላይ ይጓዛሉ። እነሱ በማያውቁት መልኩ ግን ሪድሊ ሁለቱን እየተከታተላቸው ነበረ። ለንግስቲቷም ያየውን ነገር በሙሉም ይነግራታል። እሷም ማብራት ስላለችው ሴት መረጃን አጣቶ እንዲያመጣላት ትነግረዋለች። ይህ በእንዲህ እንዳለ ልዑሉ ስለ ራሱ ህይወት መናገር ይጀምራል። እናቱም በባህር ኃይል ላይ ያለውን ፍላጎት እንደማታበረታታለትና አባቱ ግን ይህንን ሀሳብ ይወደው እንደነበረ ይናገራል። ስለዚህም በራሱ በተጠራጠረበት ሰዓት ላይ ሁልጊዜ ወደዚህ ደሴት በመምጣት እንደሚጎበኝ ይናገራል። ይህም የአእምሮ ጥንካሬንም ይሰጠዋል። በሌላ በኩል ኦሊቪያ ለመጽሐፏ መክፈቻ የሚሆንን ሀሳብ ፍለጋ እንደመጣች ትናገራለች። እናም ከዚህ በፊትም የከጻፈቻቸውን መጽሐፎች ሁሉም ነገር በራሷ መፍጠሯንም ትናገራለች። ይህም አሌክሳንደርን ያስገርመዋል። ጎበዝ እንደሆነችና አድናቂዎቿም አዲሱ መጽሐፏ እስከሚወጣ ድረስ በደስታ እንደሚጠብቋትም ይናገራል። ከመለያየታቸው በፊትም አሌክሳንደር ኦሊቪያ በገቢ ማሰባሰቢያው ፕሮግራም ላይ እንድትገኝ ይጠይቃታል። በዚህ ጊዜም ሁለቱም ጥሩ ስሜትም የተሰማቸው መሆኑንም እንገነዘባለን። በኋላ ላይ ካይል ወደ ክፍል በመመለስ ኦሊቪያን በላፕቶፓ ላይ አንድ ነገርን እየጻፈች መሆኑን ትመለከታለች። ጸሐፊዋም አዲሷን መጻፏን ለመጀመር የሚያስፈልጋትን አነሳሽ ሀሳብ በሙሉ ማግኘት ትችላለች። ቢሆንም ድንገት ግን አንድ ሰው ይመጣል። እሱም ሪድሊ ሲሆን እንደ ሆቴል ሰራተኛ በመምሰል አንድ ሻምፓይንን ይሰጣቸዋል። ስማቸውንም ጠይቆም ካወቀም በኋላም ከዛ ይሄዳል። ከዚያም ለንግስቲቷ የሚያገኘውን መረጃ በመናገር ንግስቲቷም ኦሊቪያ ፐርኪንስ ማን እንደሆነች ትረዳለች። ኦሊቪያም የንጉስ ቤተሰብ ስላልሆነች ጠባቂዎቹ እሷንና ልጇ አሌክሳንደርን እንዲለያዩላቸው ትናገራለች። በገጠው ቀን ጧት ላይ አሌክሳንደር ኦሊቪያን ያገኛታል። ከእሷ ጋር መሆኑንም እንደሚያስደስተው ከተናገረ በኋላ ትክክለኛ ማንነቱን ሊናገር ራሱን ያዘጋጃል። ድንገት ግን ሪድሊ ይመጣና ንግስቲቷ በስልክ እሱን ማዋራት እንደምፈልግ ይነግረዋል። ቢሆንም አሌክሳንደር ያንን ችላ በማለት ትክክለኛና ሚስጥራዊ ማንነቱን ለኦሊቪያ ይነግራታል። ትክክለኛ ልዑል መሆኑንም ከነገራት በኋላ ኦሊቪያም ስለ ማንነቱ ዋሽቷት እንደነበረ ትገነዘባለች። ይህም ያናዳትና ከቦታውም ትሄዳለች። ወደ ክፍሏም ከተመለሰች በኋላም ስለ አሌክሳንደር ትክክለኛ ማንነት ለኬሪ ትነግራታለች። ላለፉት ሶስት ቀናትም ሲዋሻት እንደነበረም ትናገራለች። ቢሆንም ኬሪ ግን ለልዑሉ ነበር የምደግፈው፣ ምናልባት ከመደበኛ ሰዎች ጋርም ራሱን ቀይሮ ትክክለኛ ግንኙነትን መፍጠር ፈልጎ ሊሆን እንደሚችልም ትናገራለች። በድንገት ንግግራቸው በአንድ ሰው ይቋረጣል። እሱም ልዑሉ ሲሆን ኦሊቪያን ይቅርታ ለመጠየቅ ነው የመጣው። ከዚህ በኋላ ምንም አይነት ሚስጥር እንደማይደብቃትና የአሁኑን ይቅር እንድትለው ይጠይቃታል። እሷም በቅጤው ቀን የምሳ ግብዣ እንዲያደርግላት ትነግረዋለች። ይህ በእንዲህ እንዳለ ሪድሊ ስራውን ከጨረሰ በኋላ ወደ ነበረበት ከተማ ሊመለስ ጉዞን ይጀምራል። ለንግስቲቷም ደውሎም ለአሁኑ የሚያሰጋቸው ምንም አይነት ነገር እንደሌለት ይነግራታል። በቅጤው ቀን ጠዋት አሌክሳንደር ወደ ኦሊቪያ ክፍል ቢሄድም ነገር ግን ሊያገኛት አልቻለም። ልክ በዚያን ሰዓትም ዊንስተን ከኬሪ የተላከለትን መልእክቶች ያሳየዋል። አሌክሳንደርም ምናልባት እናቱ ሁለቱን ሴቶች የሆነ ነገር ብላቸው ሊሆን እንደሚችል ጠርጥሯል። ስለዚህም ወዲያውን ወደሱ ይሄዳል። ከዚያም እናቱን ከሪድሊ ጋር ምግብ ስትበላ ያገኛል።
ያገኛታል። ስለ ሁኔታውን በሚጠይቃት ሰዓት ላይ ከመደበኛ ሰው ስላልያየችው የተለየ ስሜት ሊሰማው እንደማይገባ ትነግረዋለች። ይልቁኑ እንደ ንጉሳዊ ወግ ሊያገባ የሚገባው ከንጉስ ወገን ያለች ሴት እንደሆነ ትናገራለች። በምላሹም አሌክሳንደር ሁልጊዜ ከደስታው በላይ ግዴታውን እንደምታስቀድም ይናገራል። ለዚህ ምላሽም ንግስቲቷም የራሷ ያጋጠማት ነገርም እንዳለም ይነግራታል። ምንም እንኳን ሪድሊን ብትወደውም፣ ነገር ግን ህጉን ማክበር ስላለባት ብቻ ከእሱ ጋር መሆን አልቻለችም። ንግስቲቷም ይህንን ከሰማች በኋላ ትደነግጣለች። ባሏም ከሞተ በኋላም ሪድሊ በታማኝነት እንደሚያገለግላት ትናገራለች። ቢሆንም ከሪድሊ ጋር ግን እንደዚህ አይነት ግንኙነትን መፍጠሯ ውርደት እንደሚፈጥርባት ትነግረዋለች። አሌክሳንደርም ይህንን ከሰማ በኋላ እስካሁን ግዴታቸውን እንደመረጡና ለአንዴ ግን ደስታውን እንድትመርጥለት ይጠይቃታል። ቀጣዩ ትዕይንት ደግሞ ወደ ኒውዮርክ ይወስደናል። ኦሊቪያም ወደ አፓርትመንቷ ተመልሳለች። ወደ ስሯን በመመለስ አዲሷን መጽሐፏን ጽፋ አጠናቃለች። ከዚህ በፊት ከነበሯት መጽሐፎች በተለየ መልኩ ግን ለመጽሐፉ አሳዛኝ መጨረሻን ሰጥተዋለች። ሁለቱ ዋና ገጸ ባህሪዎችም በመጽሐፉ መጨረሻ ላይ አብረው አይቀጥሉም። ይህንን በመከተል ኦሊቪያ ከአሳታሚዋ ጋር ትገናኛለች። አሳታሚዋም አዲሱን መጽሐፍ ከተመለከተች በኋላ መጽሐፉን እንደወደደችው፣ ነገር ግን መጨረሻውን እንዳልወደደችው ትናገራለች። አንባቢዎቹም ሁለቱ ገጸ ባህሪዎች አንድ ላይ በፍቅር ሲኖሩ ማየት እንደሚፈልጉ ትናገራለች። ቢሆንም ኦሊቪያ ግን ሁልጊዜ ጥሩ ነገር እንደማይገኝ ትናገራለች። በድንገት በሯ ይንኳኳል። ኦሊቪያን በከፈተችው ሰዓት ላይ አሌክሳንደር ነበረ። ኬሪና ዊንስተንም እንደዛው አብረውት ይገኛሉ። ልዑሉም ለእሱ ያለውን ፍቅር ይናገራል። ያለሷ መኖር እንደማይችልም ይነግራታል። በሚያስገርም መልኩም ንግስቷም ወደ ኒውዮርክ ከምትወደው ሪድሊ ጋር አንድ ላይ በመሆን መጥታለች። ንግስቲቷም ከዚህ በፊት ላደረገችው ነገር ይቅርታ በመጠየቅ የቤተሰብ ደስታም ከሁሉም ነገር እንደሚበልጥ ትናገራለች። ከዚያም ኦሊቪያና አሌክሳንደርን ከመረቀቻቸው በኋላ ለምሳ ግብዣም ትጠራቸዋለች። ፊልሙም ኦሊቪያና አሌክሳንደር ሲሳሳሙና እስካሁን የሚያወሩትን ነገር በሙሉ እየሰማች የነበረችው አሳታሚዋም ኦሊቪያን የመጽሐፉን መጨረሻ በጥሩ እንድትቀይረው ስጠይቃትም ያልቃል። ይህን ይመስል ነበር። ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።